ሰላም ሰላም ጤና ይስጥልኝ የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን ፈጣሪ መስገን በእያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ ከልብ እንመኛለን። ዛሬ ይላችሁ የቀረብኩት አንዲት ሴት ፍቅረኛሽን ወይም ደግሞ ባልሽን ልትቀማሽ ወይም ደግሞ የሷ ልታረጋው እንደምትፈልግ የሚያሳዩ የተለያዩ ምልክቶችን ወደ እናንተ አድርሳችኋለሁ። እንደዚህ አይነት ነገር ካጋጠማችሁ ሐሳብና አስተያየታችሁን ከስር ለግሱን። የምትስማሙበት የማትስማሙበትም ሐሳብ ካለ ሐሳብና ስሜታችሁን አጋሩን። እንግዲህ ወደ ዋናው ሐሳብ ስናልፍ ብዙ ጊዜ ውስጥሽ ይነግርሻል የሆነች ሴት በተለይም ደግሞ የሱ የሥራ ባልደረባ ልትሆን ትችላለች፣ የሱ ኖርማል ጓደኛ ልትሆን ትችላለች፣ ወይም ያንቺ በጣም ቅርብ የምትያት ጓደኛሽ እንዲሁም ደግሞ ዝምድናም ደግሞ ያላት ሴት ልትሆን ትችላለች። ባልሽ ጋር ያላት ግንኙነት በጣም ላይመች ይችላል፣ ውስጥሽ ሊነግርሽ ይችላል። በዚህ ምክንያት አንቺ ለብዙ ጊዜ ምቾት ላይሰማሽ ይችላል። በጣም ባልሽን ፕሮቴክት የማድረግ ወይም ደግሞ የመጠበቅ አይነት ስሜት ውስጥ ልትገቢ ትችላለሽ። በዚህ ምክንያት ብዙ የማይመችሽ ነገሮች ወደ አንቺ ህይወት ሊመጡ ይችላሉ። ነገር ግን ምንድን ነው ማድረግ ያለብሽ ወይም ደግሞ ምን ማወቅ አለብሽ? እንደዚህ አይነት ግንኙነት ካለሽ ሌላ ሴት ባልሽ ላይ ወይም ደግሞ ፍቅረኛሽ ላይ ስሜት ካላት ምን ማድረግ አለብሽ የሚሉትና ሌሎች ሐሳቦችን ወደ እናንተ አድርሳችኋለሁ። ከዛ በፊት እንግዲህ ምልክቶቹ ምንድን ናቸው? አንዲት ሴት ባልሽን ወይም ፍቅረኛሽን የምትፈልግ ከሆነ ለእሱ ስሜት እንዳላት የምታውቂበትን ምልክቶች እነግራችኋለሁ። የመጀመሪያው ሁሌ ከእሱ ዙሪያ እንደማትጠፋ መመልከት ትችያለሽ። ከአንቺ ይልቅ ከእሷ ጋር ብዙ ጊዜ ያሳልፋል ወይም እሷ በእሱ ዙሪያ አትጠፋም። ብዙ ሰዎች እንደውም ሲናገሩ ከአንቺ ይልቅ እሷ ሚስቱ እንደሆነች ፍቅረኛ እንደሆነች አድርገው ሊያስቡ ይችላሉ። ይሄ የመጀመሪያ ምልክት ነው። ሁለተኛ ሁሌ ማደናነቅ ታበዛለች። መልኩ ሊሆን ይችላል፣ ጸባዩ አሪፍ ነው እያለች ሊሆን ይችላል፣ አቀራረቡን አነጋገሩን ልታደንቅ ትችላለች። በዚህ ምክንያት ለእሱ ያላት ስሜት እየጨመረ እንደሚሄድ እንመለከታለን። ሶስተኛ ምልክት ትሻማሻለች። አንቺ ነሽ ከባልሽ ጋር የሆነ ጉዳይ ለመገኘት ያለብሽ፣ የሆነ ቦታ ላይ መሄድ ያለብሽ፣ የሆነ ፕሮግራም ላይ መካፈል ያለብሽ። ነገር ግን በዛ ፕሮግራሞች ላይ እሷ የምትካፈል እሷ የምትገኝ ከሆነ በእርግጥም እሷ ለእሱ ስሜት አላት ማለት ነው። ይሄ ነገር እየጨመረ የሚሄድ ከሆነና መፍትሄ ካልተፈጠረለት እስከ መጨረሻው ልትቀማሽ የምትችልበት እድል ከፍተኛ መሆኑን እንመለከታለን። ብዙ ሴቶች ችላ ብለው ወይም ደግሞ ሰዎችን አምነው ባሎቻቸውን የተቀሙ ባሎቻቸው ከሌላ ሴት የወለዱ ወንዶች እንዳሉ እንመለከታለን። አራተኛ ምልክት ትናገርሻለች። ስትናገርሽ ደግሞ ምናልባት በአንቺ ፊት ለፊት ላይሆን ይችላል፣ ከጀርባሽ ግን ለጓደኞችሽ፣ ለጎረቤትሽ፣ አንቺን ለሚያውቁ ሰዎች በሙላ የምታወራው ነገር አንቺን የሚያንቋሽሽ አንቺን ዝቅ የሚያደርግ ነገር ከሆነ በእርግጥም አንቺ ለእሱ ያለሽ ስሜት ቢቀየርም አይፈረድብሽም ማለት ነው። አምስተኛ በእሱ ፊት የምተችሽ ከሆነ ለምሳሌ በማንነትሽ፣ በአለባበስሽ፣ በአኗኗርሽ፣ ኑሮሽን የምትመሪበት መንገድን እያነሳች ይሄ ትክክል አይደለም፣ ይሄን አድርግ እያለች ከመጠን ያለፈ ትችት የምሰጥሽ ከሆነ ትችቱ ምናልባት ከልብ የመነጨ አንቺን ለመደገፍ የሆነ ሳይሆን አንቺን ዝቅ ለማድረግና አንቺ በእሷ ዘንድ የተዋረሽ ወይም ደግሞ ዝቅ ያልሽ ሴት ለማስመሰል በእሱ ፊት የምታደርገው ጥረት ሊኖር ይችላል። መሳቂያና መሳለቂያም ለማድረግ የምትሞክርበት ጊዜ ካሉ በእርግጥም ለእሱ ስሜት አላት ማለት ነው። ስድስተኛ ራሷን ቆንጆ ለማድረግ ሁሌ የምትጥር ከሆነ አንድ ቀን ተሳስታ ያልሆነ ልብስ ወይም ደግሞ ሳትዘጋጅ የማትወጣበት ጊዜ የለም። ሁሌ የራሷን ቆንጆ ለማድረግ የምትሞክር ከሆነ ስሜት አላት ለእሱ። ሰባተኛ አንቺን ለማስቀናት የምትሞክር ከሆነ በተለይም ደግሞ በአንቺ ፊት የምትነካካው ከሆነ በቀልድ በጨዋታ እንዲሁም ደግሞ ከአንቺ ይልቅ የምትቀርበው የሚመስል ከሆነ ወይም ደግሞ እንደምትቀርበው ለእሱ ስሜት እንዳላት እሱም ደግሞ ለእሷ ስሜት እንዳለው የምታስመስልና አንቺን ለማስቀናት የምትሞክር ከሆነ ለእሱ ፍላጎት አላት ማለት ነው። ስምንተኛ በተደጋጋሚ የምትነካካው ከሆነ ይሄ በጣም አደገኛ ነገር ነው። እጁን ጀርባውን የምትነካካው ከሆነ ምናልባት እሱ ይሄን ነገር ላይፈልገው ይችላል፣ ሊሳቀቅ ይችላል። ነገር ግን በተደጋጋሚ የምታደርገው ከሆነ ይህም ነገር መታየት አለበት። ዘጠነኛ ምልክት በሚናገረው ሁላ የምትስቅ ከሆነ ምናልባት የተናገረው ነገር ላያስቅ ይችላል፣ ወይም ደግሞ በጣም ሰዎችን ላይማርክ ይችላል፣ ቀልደኛም ላይሆን ይችላል። ነገር ግን በእያንዳንዱ ነገር የምትስቅለት ከሆነ እሱን ለማድነቅና የእሱን የወንድነት ስሜት ከፍ ለማድረግ ጥረት እያደረገች መሆኑን እንመለከታለን። ወንድ ልጅ ደግሞ በጣም በዚህ ነገር እንደሚታለል ማወቅ መቻል አለብን። አስረኛ ታማክረዋለች። መልሱ የምታውቀው ቢሆንም
እሱ መፍትሄ የሚሰጥ እንዳልሆነ በታውቅም ወይም ደግሞ ነገሩ ቀላል ቢሆንም ታማክራውልሽ ብዙ ጊዜ ማለት ነው። ምናልባት የምታማክረው መፍቴ ከመፈለግ ውጪ ሆኖ የመስማት አይነት ስሜት ያለው የማዳመጥ አይነት ስሜት የሌለው ማለት ነው። ከልቡ አይደለም የምታዳምጠው። ደግሞ ቢጠይቃት እንኳን የነገራትን ነገር አታስታውሰውም። እሷ የምትፈልገው ነገር ምንድነው? እሱ ጥሩ ስሜት እንዲሰማው፣ እሱ የተከበረ ሰው አዋቂ አይነት ስሜት እንዲሰማው ለማድረግ ነው ትልቁ ብልሃቷ ማለት ነው። 11ኛ ምክንያት ወይም ደግሞ ምልክት ሌሎች ወንዶችን ለምን እንደማትፈልግ ታወራዋለች። ሌሎች ወንዶች እሷን ለማግኘት ወይም ደግሞ እሷን ለመጥበስ የሚያደርጉትን ጥረት ትነግረዋለች። እሷ ግን እንደማትፈልጋቸው ታወራዋለች። ዛሬ ላይ ፍሪ መሆኗን ለማሳየት በተለያዩ ነገሮች ከወንዶች ጋር ያላትን ግንኙነት የምትነግረው ከሆነም እሷ ፍላጎት ለእሱ አላት ማለት ነው። አፍ አውጥቶ መጠየቅ ነው እንጂ የቀረት እነዚህ ነገሮች እያደረገች መሆኑን እንመለከታለን። 12ኛ ብቻውን ማግኘት ትፈልጋለች። ይሄ በጣም አደገኛ ነው። ወይም ደግሞ ትሞክራለች። ቤት ተከራይታ የምትኖር ከሆነ ቤቷ ትጋብዘዋለች፣ እንዲመጣ ታደርገዋለች። እሱና እሷ ብቻ የሚገናኙበትን ሁኔታዎች ትፈጥራለች። በዚህ ምክንያት ያ ወንድ ልጅ እንደሚታወቀው ስሜቱ ስስ ስለሆነ የሆነ አይነት ስሜት ሲያድርበት አይሆንም እያለች እየገፋፋች የበለጠ ልክ እንዲይዘው ታደርገዋለች። በዚህ ምክንያት እንግዲህ ለእሱ ያላትን ፍላጎት የምታሳይበት ምልክት መሆኑን እንመለከታለን። 13ኛ ሌሊት ቴክስት የምትልክለት ከሆነ ይሄ በጣም አደገኛ ነው። ስልክ የምትደውለትም ከሆነ በበጎ ጎኑ መመልከት የለብሽም። ምክንያቱም እሱ ከአንቺ ጋር ያለው አብራችሁ ተኝታችኋል፣ የስራ ጉዳይ ወይም የቤተሰብ ጉዳይ አይደለም የምታወራው። ቢሆንም ደግሞ በዛ ሰዓት ሊወራ አይገባው፣ አስቸኳይ ጉዳይ ካልሆነ በስተቀር ማለት ነው። 14ኛ በማህበራዊ ሚዲያ ላይ በፌስቡክ ሎች ላይ፣ ትዊተር፣ ቴሌግራም ላይ እሱ በፖስት በሚያደርጋቸው ነገሮች ላይ፣ በፎቶዎች ላይ ወይም ደግሞ የሚያስቁ መረጃዎች ላይ ኮመንት የምታረግ ከሆነ፣ ከእሱ ጋር የምትቀላለድ የምታወራም ከሆነ ለእሱ ፍላጎት እንዳላት መመልከት እንችላለን። 15 እርዳታውን የምትጠይቅ ከሆነ ምናልባት ደካማ ላትሆን ትችላለች፣ ወይም ደግሞ ላይቸግራት ይችላል። ነገር ግን ደካማ ወይም ደግሞ ችግርተኛ ሆና መታየት በእሱ ፊት ለፊት የበለጠ ለእሱ ፍላጎት እንዳላት የምታሳይበት መንገድ መሆኑን እንመለከታለን። 16ኛ ስለ ወሲብ የምታወራ ከሆነ በተደጋጋሚ በጥልቀት ስለ ወሲብ የምታወራ የሚወያዩ ከሆነ ያን ነገር ወደዛ ከወሬ አልፎ ወደ ድርጊት እንደሚቀየር መጠርጠር መቻል አለብሽ። 17ኛ ሁሌ ውለታ የምትውለት ከሆነ እንደውም ሌሎች ውለታ እንዳይውሉለት የምትፈልግ ከሆነና ለችግሩ በአንደኛ ደረጃ እሷ የምትደርስለት ከሆነ ለእሱ ስሜት እንዳላት መመልከት እንችላለን። በውለታ አስራ እሱን የእሷን ለማድረግ ጥረት እያደረገች ነው ማለት ነው። 18ኛ አንቺ ባለሽበት የምታስመስል ከሆነ ወይም ደግሞ ፌክ ከሆነች ይህን መጠርጠር አለብሽ። ከጀርባሽ መጥፎ ነች፣ ነገር ግን አንቺ ስታገኝሽ በጣም ለአንቺ ጥሩ ሰው መሆኗን ታስመስል ትችላለች። 19ኛ ሁሌ እቅድ ከእሱ ጋር የምታረግ ከሆነ ለመገናኘት፣ ጉዞ ለመሄድ፣ የተለያዩ ስራዎችን ለመስራት ፍላጎት ካላት ለእሱ ያላት ስሜት እየጨመረ መሄዱ እንመለከታለን። የመጨረሻ ውስጥሽ የሚነግርሽ ከሆነ ከሁሉም በላይ አንድ ነገር ችግር እንደሆነ ከተመለከትሽና ምቾት ካልተሰማሽ ነገሮችን መመርመር አለብሽ ብዬ አስባለሁ። ይህን ስላችሁ ግን እነዚህ አይነት ስሜቶች የማትመለከቱባቸው ሌሎች ለእናንተ ጥሩ የሆኑ ሴቶችን ማራቅ የለባችሁም። ይህን ነገር ከተመለከታችሁ ግን በጊዜ ነገሮችን ማስተካከል አለባችሁ ብዬ አስባለሁ። እስቲ እንደዚህ አይነት ነገር ካጋጥማችሁ በኮመንት ጻፉልን። ስላዳመጣችሁ እናመሰግናለን። ሌሎች ሀሳቦች አሉ፣ እነሱንም እንድትመለከቱ በዚሁ አጋጣሚ